መጽሐፍ ቅዱሳችንን አውጥተን ትንሽ ቃል እግዚአብሔርን ወዳለውትና ታውቃላችሁ ትንሽ የእግዚአብሔርን ቃል እናውራና ከዛን ደርስበታለን የሚቀጥለውን ነገር የሚመጣው ከተላከልን ካልተላከም በቂ ነው ይሉኝ ጌታ ኢየሱስ ጌታ ነው። ምዕራፍ 11 ቁጥር 5 ጀምሮ እናነባው። ድንቅ ቃል ነው። እንደዚህ ይላል፣ ሄኖክ ሞትን እንዳይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። አሜን። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና እሰይ። ያለ እምነትም ደስ ማሰኘት አይቻልም ብለናል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። አሜን። እቺ ነው የምንካፈለው። የማካፈላችሁ ሐሳብ መኖሩን ተናግሮ አለመኖሩን ከመኖር መኖሩን ተናግሮ መኖሩን መኖር የምትላት ትንሽ ሐሳብ ናት። ትንሽ ሐሳብ ናት። እሷን ነው የማወራው። እና ተልተለው እየደጋገምኩ ስለምንላት እንግባባለን። ችግር የለም። መኖሩን ተናግሮ አለመኖሩን ከመኖር መኖሩን ተናግሮ መኖሩን መኖር የምትል ትንሽ ሐሳብ ናት። እሷ ላይ ነው የምናወራው ብያቸዋለሁ። ጌታ ይባረክ። አሜን ነው። እንግዲህ ምንድነው የእግዚአብሔር የጥግ የልብ ወይም ደግሞ የነፍስያ ጥግ ክፍል ሐሳብና ናፍቆት ላይ ነው የምናጠነጥነው። የእግዚአብሔር የዚህ ዘመን የመጨረሻ የነፍስ ጥግ ክፍል ናፍቆት ምንድን ነው ካልን መኖር ተናግሮ መኖር የሚኖር ጀግናን ማምጣት ነው። ትውልዱ መኖር ተናግሮ አለመኖርን የሚፎርሽበት ጊዜ ነው እና ብዙዎቻችን መኖር ተናጋሪ አለመኖር ነዋሪዎች ነን። ስለዚህ መኖር ተናግሮ አለመኖርን የሚኖር ባለበት መኖር ተናግሮ መኖርን የሚኖር ጀግና ሰው ከማህበር መካከል እግዚአብሔር መቃኘት ፈልጓል። የራሱ ፕሮግራም እና የእግዚአብሔር ጭብጨባ የእግዚአብሔር ደስታ እዚህ አካባቢ ላይ ነው። አሜን ነው። እና የመኖር ተናጋሪ አለመኖር ነዋሪ የሆንበትን ዘመን ሽረን መኖር ተናግረን መኖር የምንኖርበትን አቅም አውጥተን የእግዚአብሔር የካሳ ልጆች እንድንሆን ያስፈልጋል። አሜን ነው። እንግዲህ የዕብራውያን መጽሐፍን ያነሳሁት የዕብራውያን መጽሐፍ እንደምታውቋት ቀደምም ታምዬ ሸረፍ አድርጎ እንደተናገራት የዕብራውያን መጽሐፍ 13 ምዕራፍ ነው ያላት፣ 303 ቁጥር ነው ያላት። እቺን የዕብራውያንን መጽሐፍ የተለያየ ሰው ጽፎታል የሚል ድምታዎች አሉ። አቂላና ፕርስቅላ ጽፈዋታል ተብለው ትታሰባለች። አጵሎስ ይባላል፣ ኬፋ ይባላል፣ ጳውሎስ ይባላል፣ ባርናባስ ይባላል። የአሁኑ ጥናት 75% ለባርናባስ ይሰጠዋል። ወጣም ወረደ በመንፈስ ቅዱስ ለአሁኑ ዓለም ትምህርትና ሕይወት እንዲሆን ተጽፏል ይሄ መጽሐፍ። እግዚአብሔር አባት የተባረከ ይሁን። በጥቅሉ ይሄ የዕብራውያን መጽሐፍ ለዕብራውያኖች የተጻፈላቸው እነኚህ ዕብራውያን ደግሞ እንደምታውቋቸው አይነት ሰዎች ናቸውና ይሄ ጸሐፊ ለዕብራውያን ሰዎች ይሄንን ሲጽፍ እጅግ በጣም መሰረታዊና ወቅታዊ ወይም ያስፈላጊ የሆኑ ኢምፖርታንት የሚባሉ ጉዳዮችን እየነካካል። ይሄ ሰውዬ ሲጽፍላቸው ደራሲው ለሚጽፍላቸው ተደራሲያን ሲጽፍላቸው ተደራሲያኖቹ የደራሲውን ቃላት ለመስማት እጅ እያላቸው እግር እያላቸው እንዲሰሙት ግድ ስለሆነባቸው ያለ ውሃም ቢሆን እንዲያወራርዱት በጭካኔ ተናጋሪ ነው ይሄ። ለምን ስትሉ የዕብራውያን መጽሐፍ በጥቅሉ የ303 ቁጥሮቹ ጠቅላላ ተጫጭሆውና ተበራክተው የሚያወሩት ስለምንድን ነው ካላችሁ ስለ ክራይስት ነው። ክርስቶስ ይሉና ይበልጣል ባይ ናቸው። ይሄንን መጽሐፍ ካሉት መጽሐፍቶች በሙሉ ልዩ የሚያደርገው ምንድን ነው ካላችሁ ሌሎች መጽሐፍቶች በሙሉ ምዕራፍ አንድ ላይ ስለ ክርስቶስ ብልጫ ከነገሯችሁ ምዕራፍ ሁለት ላይ ስለሆነ ነገር ብልጫ ነው የሚያወሯችሁ። ይሄ መጽሐፍ ግን በቅብብሎች 13ቱ ምዕራፋት የክርስቶስ ኢየሱስን ብልጫ እያደመቀ ተበላጭ ያንን በበላጭ የሚያስረግጥበት በልጠው የከረሙትን ተበላጭ እንደሆኑ እያስረዳ በላጩን ወደ ላይ የሚያወጣ መጽሐፍ ማን ነው ሲባል ክርስቶስ። ስለዚህ ይህን መጽሐፍ ልብ ብላችሁ ስታነቡት ምዕራፍ አንድ ላይ ስትመጡ ክርስቶስ ከመላእክት ይበልጣል፣ ሁለት ከሰው ይበልጣል፣ ሶስት ከሙሴ ይበልጣል፣ አራት ከኢያሱ ይበልጣል፣ አምስት ስድስት ሰባት ከሊቀ ካህናቶቹ ከአሮንና ከመልከ ጸዴቅ ይበልጣል፣ ስምንት ከመቅደስ ይበልጣል፣ ዘጠኝ ከመቅደስ አገልግሎት ይበልጣል፣ አስር በመስዋዕት ይበልጣል፣ 11 በእምነት ይበልጣል፣ 12 በክብር ይበልጣል፣ 13 በምክሩ ይበልጣል። እዚህ አንድ ሰው ጮክ ብሎ ይበልጣል ይበለኝ እስቲ ይበልጣል። ባይ ቅድም እንደነገርኳችሁ ይበልጣል ብሎ ክርስቶስን በሰፈር መንደራቸው ዘይት እየገዛ ሱቅ ተመላልሶ ያደገውን የጠራቢ ልጅ ብለው የሰየሙትን አምጥቶ በአእምሮ ትብስታቸው ላይ እንደሚበልጥ ሲያወራቸው የሚቀበሉት ተደራሲያን ይህንን እውነት ለማወቅ ያቅታቸዋል። ለምን ሲባል ዕብራውያን በመልአክ አይደራደሩ፣ በብሪንዳ ጠርሙስ ነው የሚፈረክስ።
ዕብራውያን የመቅደስ ጉዳይ መሰረታዊ ጉዳይ ሙሴ ያሉ እንደሆነ ዕብራውያን ከማንም አያደራድሩትም። አብርሃም ካሉ ዕብራውያን በአብርሃም ድርድር አያውቁም። ዮሐንስ 8 ላይ ኢየሱስን በኮብልስቶን አናቱን መጥተው ገደል ለመጨመር ያስነሳቸው ከአብርሃም በፊት ነኝ ብሎ ነው። የሰላሳ ዓመት የነ ዳግም እኩያ ወረምሳ ከየት መጥቶ ብለው ነው። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ ኢየሱስ ክርስቶስ ከነኚህ በዕብራውያን ዓለም ላይ እንደ ባንዲራ ወደ ላይ ወጥተው ያለነሱ ብለው የሚያወሩላቸውን በሙሉ የዕብራውያን ጻፊ እየወቀጠ በላጩን ክርስቶስ ኢየሱስን በሕይወታቸው እንደ ፋና እያበራ አስረግጦ እየጻፈ የክርስቶስን ብልጫ አወራ። ለነሱ ይህን መንገድ አስገዳይ ነው፣ ቢሆንም አስገዳይ ስለሆነ ይወራል እያለ ዳምጦ ክርስቶስ እንደሚበልጥ በሕይወታቸው ላይ አወራው። የዚህ የዕብራውያን መጽሐፍ ኪ የሆነ ወርድ ምንድን ነው? እኛ የተማርን ሰዎች ኪወርድ እንላለን። ኪወርድ አይደለም ብራዘር፣ አልገባህም እንግሊዝኛው። ይሄ የዚህ መጽሐፍ ዋና ቁልፍ ቃል ማለት ነው። ያ ማለት ኢየሱስ ክርስቶስ ትናንትና፣ ኢየሱስ ክርስቶስ ዛሬ፣ ኢየሱስ ክርስቶስ ለዘላለም ያው ነው የሚለው ቃል ዋና ነው። የዕብራውያን ምን እያለ ነው የዕብራውያን ጻፊ ስትሉ፣ ኢየሱስ ክርስቶስ በትናንት ዘላለም፣ ኢየሱስ ክርስቶስ በዛሬ ዘላለም፣ ኢየሱስ ክርስቶስ በሚመጣው ዘላለም ያው። ዊች ሚንስ ምን እያለ ነው? እነ አሮን ቢሆኑ እነ መልከጸደቅ፣ እነ ሙሴ ቢሆኑ እነ አብርሃም የምንጠራቸው ሁሉ በትናንት በዛሬና በዘላለም የሉም አለ። በአንድ ዘላለም አግኝተህ በሌላ ዘላለም ታጣቸዋለህ። ይሄኛው ግን እዚህም ያው፣ እዚህም ያው፣ እዛም ያው ነው። ስለዚህ ሲባል ይበልጣቸዋል። አሜን። ይበልጣቸዋል ባይ ጻፊ ነው። እንዲህ አለሙ እያደቀቀ ከጻፈ በኋላ ምዕራፍ 11 ላይ መጣና የእምነት አባቶችን ዝርግፍ አድርጎ ጻፋቸው። እነኚህ የእምነት አባቶች አምነው የተጻፉ እንጂ ለመጻፍ የሚያምኑ አይደሉም። ደግመዋለሁ። እነኚህ የእምነት አባቶች አምነው ተጻፉ እንጂ ለመጻፍ አያምኑ። ዊች ሚንስ ምን ለማለት አካባቢ ነኝ? እነኚህ ሰዎች በምድረ በዳ ሲያገኛቸው ያወራቸውን ያመኑት ለማመን እንጂ ለመጻፍ አይደለም። አምነው ሲያልፉ ተጽፎ አገኙት እንጂ ለመጻፍ እያመኑ አላመኑ። ዝናብ በማይታወቅበት ዓለም ይጠፋል ብሎ ሲያወራቸው ለዕብራውያን 11 አይደለም ያመኑት። ዳግምሻ ገቢቶ ኦራል ገቢቶ ገቢቶ ሃሌ ያው እነሱ አምነው ተጻፉ። እኛ ለመጻፍ እናምናለን። የሚጽፈን አጥተን ጉሮሮ ለጉሮሮ ተያይዘናል። እነሱ ምንም በሌለበት ባለ እግዚአብሔር አምነው ተጻፉ። አየህ ኖ ባሉ ሄኖክ ይልና ነው የሚጀምረው። ሲሉ ሄኖክ ይላቸዋል። ሲሉ ተወሰቅ በላ ወዴት ምናምን ሲሉ በኪሎ አይደለም አለ። በእምነት ሰረገላ ተመንጥቆ ሄደ። ሰውየው አካባቢ ላይ የሚመጥን የእምነት ደረጃ ስለሌለው ሰፈሩ ላይ እምነቱን ወቅ ሲያደርገው እብደት ተደርጎ ስለተተረጎመበት አግባብነት ባለው የእምነት ደረጃ እንዲኖር ከመንደር ስቦ ወደ ራሱ ዓለም ወሰደው። እንዴት ሲሉ በኪሎ ሰውየው 75 ከ75 አካባቢ ኪሎ ነው አይቻል ወሰደው። መሰስ አድርጎ ከነምናምኑ ወሰደው። ለምን? እንዳማኝ ነው። ጀስት ላይክ ዳንሽ የኔ አይነት በለው። በቃ እንዳማኝ ሄኖክ በዚህ ጋር መውጣት ይቻላል ካለ ይቻላል። የእምነቱ አቅም ለሰፈር ራስ ምታት ፈጠረ። ሰው ሁሉ ይህን ልጅ ጠበል ወይም ደግሞ አማኑኤል ማስገባት አለብን እስኪሉ በእምነት ጣራ ሄዶባቸዋል። ይሄ ሰውዬ በእምነት አቅሙ ስለሄደ እግዚአብሔር ጎተተውና ምን አላተምህ ብሎ አኗኗሩን ሊያሳምር ሰፈሩ ወሰደው አላቸው። ከዛ ስትሉኝ
ለጥቆ ያለ እምነት እግዚአብሔር እንደስማሰኝ አይቻልም። ዶት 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 አራት ነጥብ። በጥረትና በግረት በብዙ ላብ እግዚአብሔር ደስ መሸኘት አይችልም። እግዚአብሔርን የሚያስደስተው እምነት ነው። ለዚህ መጽሐፍ ሲናገር ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው ብሎ ዘጋው። ሰማይ የማይጎትት እንቅስቃሴ የእስትራፖ ውጤት የሚያመጣው ሰማይ ቤታችሁ ሳይመጣ ባዝሊን ቤታችሁ ይመጣል። እግዚአብሔር ይርዳል። ስትዘምር በእምነት ስትሰብክ በእምነት ይሁኛ አሁን እኔ ስሰብክ ከዚህ በኋላ ለዘላለም አሰብክም የተባልኩ አልመስልም። ስብከት አለቀ የተባለ አይመስልም። እንዲያጠቀት እያረገኝ እንደምሰብከው ነው የተሻለ። አየህ፣ የእምነት ሰባኪ ስሙ የምሰብከው በእምነት ነው። ትሰማኛለህ ብዬ አምኜ ነው። ላሰማኝም እኮ ትችላለህ፣ ግን ትሰማኛለህ ብዬ አምኜ ሰባኪ ነኝ። የምታደርጉትን በእምነት አድርጉት አለና ስለ ሁለት ነገር እመኑ ብሎ ተናገረ። እኔ ስለ አንዷ ነው የምናገረው። የመጀመሪያው ግን እንዲህ አለ፣ ለሚፈልጉት ዋጋ እንደሚሰጥ ይሄንን እመኑ አላቸው። ማንን? ዕብራውያንን ሲሉት፣ ለሚፈልጉት ዋጋ ይሰጣል። ማ? እግዚአብሔሩ። ለማ? ለሚፈልጉት። እሱን እሱን ብለው የነሱ የነሱን ማይነስ ያደረጉ ያጡ ሳይሆኑ ያጠራቀሙ ስለ እሱ የተጉ እንጂ ያጡ ያልሆኑ ለእነሱ ተከፋይ ናቸው አለ። ተከፋይ በልስት። ሃሌሉያ። አየህ፣ እግዚአብሔር የሚከፍላቸው ናቸው አለ። ዋጋ እንደሚከፍል እመኑ አላቸው። ዋጋ ይከፍላል፣ እመኑ። የሌላቸው ሳይሆኑ ያጠራቀሙ ናቸው። መቶ ኪስ ቢኖር አካውንት ላይ መቶ ሺህ ቢኖር እዚህ አጣህ እንጂ እዛ አላጣህም። ሰው ከጠበቀ ትንሽ ከታገሰ ቀጥሎ መቶ ሺህ ማምጣት ትችላለህ። አየህ እያለ ያለው ምንድን ነው? አጠራቅመዋል ነው፣ ተከፋይ ናቸው ነው። ጉዳዩ የማክሰኞና የሐሙስ ነው። ወይኔ ጌታው፣ ይገባቸዋል ብለህ ነበር የመጣሁት። ልትወስ እሱ አይደለም ኢምፖርታንት ሀሳቤ። ሁለተኛውና ዋነኛዋን ብቻ ተናግሬ ላብቃ። ዋነኛው ሀሳብ መኖር እመኑ አላቸው። መኖር እመኑ። አየቅድም የነገርኩ ይሄ ነው። መኖር ተናግሮ አለመኖር ከመኖር መኖር ተናግሮ መኖር መኖር የሚባል ህይወት አለ። ሰው ዛሬ መኖር ተናግሮ አለመኖር ይኖራል። መኖር ዘምሮ ሰፈር አለመኖር ይኖራል። ቸርች መኖር ሰብኮ መስሪያ ቤት አለመኖርን በፖስጣ ይኖራል። መኖሩ ተዘምሮለት አለመኖሩ በመኖር የተካደ ቢኖር እግዜር ብቻ ነው። ከአማልክት መካከል የሚያሳዝን አምላክ ቢኖር እግዚአብሔር ነው። እልፎች መኖሩን ተናግረው አለመኖሩን ድስኩር ሜዳ ይኖሩለት ቢኖር እግዚአብሔር ነው። እግዚአብሔር በተፋፋመና በተጋጋለ አይነት መልኩ ያልተካደው ቸርች ነው። በልሆሳስ ግን የተካደው እዚህ ነው። ደሳት ለመማወራት ነገር አውቃለሁ፣ ግን ታኖራለች። እዚያው ያደለሁም ሰማያዊ ነኝ። እዚያው ልቻችሁ እዛ ላገኛችሁ ይሄን ነግራችኋለሁ። እምን ሰራው ኪሳችሁ ላይ ሳይሆን ልባችሁ ላይ ነው። ሩቃችሁ እንጂ አጭራችሁ ብዙ አይነሽጠ ነው። የትም ፍጩ ዱቄቱን አምጪው እዚህ ቤት አይሰራም። የተፈጨ ጠያቄ ነን። ውጤት ተኮሮች ሳንሆን ህይወት ተኮር ነን። ውጤት በጥናትም በኩረጃም ይመጣል። ፎር ሁለቱም ሊዘጉ ይችላሉ። ለሁለቱም ድግስ ሊደገስ ይችላል። ጌታ ሆይ እኔን ሶስቴ ጠርከ 150 ኑረኝ ለእነሱ ስትል። ሀሌ ሀሌ። መኖር እመኑ አላቸው። ዕብራውያንን እኮ ነው መኖር እንደኛ ማን ያምናል ብለው ሃይማኖት ለራሳቸው ሰርተው የተቀመጡ ትልቅ አማኝ ነን የሚሉትን ሰብስቦ መኖር እመኑ አላቸው። አሁን መኖር እመኑ ብዬ እኔ ብናገር ያጣላም ያጣላል።
ሸንት ያሰበስባል እኮ ስብከቱ። እኔም እሱ ሲል ሰምቼ ነው እንጂ አወራኋችሁ። በራሴ ባወራ እኮ እንበጣበጣለን እንዴ። መኖር ባላምን እንደው በዶፍ ዝናብ እመጣለሁ። ቢያንስ ቢያንስ መኖር አምኜ የመሰለኝ እዚህ ድረስ የመጣሁት ልትሉኝ እንደምችሉ አስባለሁ። የዕብራውያኑ ጸሐፊ ለዕብራውያኖቹ ግን እንዲህ አላቸው፣ ለእናንተ አይደለም፣ ለዕብራውያኖቹ እንደዚህ አላቸው። መኖር መኑ አላቸው። መኖር ማመን ምንድን ነው? መኖር ማመን መኖር መኖር ነው። መኖር እመኑ፣ መኖር ማመን። እኛ ቸርች አንድ ሰው መኖር አመነ የምንለው መኖር ሲኖር እንጂ ቸርች ሲኖር አይደለም። ቸርች ኖሮ ሰፈርም ይኖር እኮ አለ። ማሞ ሌላ፣ መታወቂያው ሌላ እንደሚባለው እምልህ፣ ሁለት ጉርድ ፎቶግራፍ ቸርች አስገብቶ እላይ እኮ የፎረፈ ብዙ ነው። እዚህ ገቢ እዛ ወጪ ሆነህ እንዳታስቸግር እኮ ገቢ ገቢ እንድትሆን እግዚአብሔር እኛን ቀብቶ ትንሽ አከረመልክ። አዲስ አበባ እንደዚህ አትበል ብለውኝ ነበር፣ አይመቻቸውም ብለውኝ ነበር። ግን ምን እናርግ? ተበስተን አለቀን። ፍቅር ጨረሰን። ምቾቱን ወይስ ምቾታቸውን እናገልግል? ምቾቱ ይሻላል። የሰማይ ምቾት ጠረጴዛ አሰብሩን። በዛሬ ስብከት ሪከርድ ግን ትሰብራላችሁ። ስማማ፣ መኖር ያመነ መኖር ይኖራል። መኖር ማመን መኖር መኖር ነው። መኖር መኖር ምንድን ነው? መኖር መኖር አለኗሪ መሆን ነው። ምን ማለት ነው አለኗሪ? አለኗሪ ማለት የሚተወውን ነገር ካለነቱ የሚተው ማለት ነው። በርካታ የምንተዋቸው ነገሮችን የምንተወው ተስፈራርተን ሳይሆን ካለነቱ አንግል እንተዋለን። ከዚህ በኋላ በህይወት ዓለማችን ላይ እቺ ምንድነች ኩስኩስ አንጫወትም። ለነገሩ እቺ ምንድነች ኩስኩስ በእኛ ጊዜ ነው። አሁን እቺ ምንድነች ጁስ ጁስ? የአሁን ልጅ አያቀለም ኩስ ብራዘር። ከዚህ በኋላ መቀደስን የምንቀደሰው ያለንን ነገር ላለማጣት ሳይሆን ያስገኙን ምንጭ ላለማጣት። ስለዚህ አለኗሪ ሲባል ምን ማለት ነው? የተወው ነገር የተወው ካለነቱ ነው። አለ ብሎ መተው መቻል ማለት ነው። የማላረገውን የማላረገው ስላለ ነው። ወይኔ ሀሌ ተስፈራሪ ተቀዳሽ አልሆንም። መኖር ተናግሬ አለመኖርን አልኖርም። መኖር ተናግሬ መኖር ስኖር አለኗሪ ይሆናለሁ። አለኗሪነት ካለነቱ አንጻር የምተወው ማብዛት ነው። እኔ ፈርቼም ተስፈራሪቼም ሳይሆን ሀልወቱ ያስተወኝ ሰው ነኝ። ላለው የሚመጥን ኗሪ ስለሆንኩ ነው የተውኩት። ኃጢአት ባይዘው ደባሪ ስለሆነ ስለማይጣፍጥ ሳይሆን የተው ነው ስላለ ነው የተው ነው። በልጦ ያረካን ስላገኘን ነው። የኃጢአትን እርካታ ይናቅ ነው። ለኃጢአት እርካታ እጃችንን ዘርግተን ያልተንበረከክ ነው። ጆሮአችንን ተበስተን ያልተጎተት ነው። በላጭ አርኪ ስላለ እርግጠኛ ሁን። የአስር ሚሊዮን ብር መኪና ቢኖርህ በሁለት ሚሊዮን ብር መኪና ሰርፕራይዝ አትሆንም። ሰርፕራይዝ አትሆንም። የአስር ሚሊዮኑን ብትሸጥ በሁለት ሚሊዮን አምስት ትገዛላ። ምን ሰርፕራይዝ ያደርጋል? አየ ሰማይ አንድ ጊዜ መጣና በክርስቶስ ኢየሱስ ሆኖ የህይወት ዓለማችን ላይ ሲጫነን እሱ ሰርፕራይዝ ስላደረገን የተኮለኮለች ዓለም እኛን ሰርፕራይዝ ማድረግ አቅቷት ደየች። ያላትን ውጤትና ያላትን በሙሉ ውበት ከአራት ማዕዘን ጠርታ ብታመጣ ከተግባባን ውበት አንጻር ስትታይ አርጅታለች። ላንደመምባት ሆነች። አለ በለኝ እስቲ። እነ ጴጥሮስ መኖር ተናግረው አለመኖር ገረድ ፊት ኖሩ።
እነ ይሁዳ መኖር ተናግረው አለ መኖር በብር ኖሩ። መኖር ተናግረን መኖርን መኖር ያስችላል። እሺ ባካችሁ አሜን በሉኝ። አንድ ሰው አሜን ይበለኝ። አሜን ሃሌሉያ። አለ ስላለማ እናደርጋቸው ነገሮች ይበዙልናል። ስለምናጣቸው ሳይሆን ስላስገኘው የምንኖርበት ዓለም ገብቶናል። ከዚህ በኋላ ቃል የቀደሰውን ሰፈር አያረክሰው። አሜን። ተስፈራሪ ተቀዳሽ አልሆንም። ቢኮዝ የተሞተለት ሱቅ የለም ባለ ሱቅ እንጂ የእግዚአብሔር ትኩረት ሱቅ ላይ ሳይሆን ባለ ሱቅ ላይ። የተሞተለት ሬስቶራንት አይደለም ባለ ሬስቶራንት ነው ያለው። ስለዚህ ወዳጆቼ ሆይ ላልተሞተለት ስትሟሟቱ የሞተላችሁን ሚስ እንዳታረጉት። እንኪያማ ከጠፍር እስከ ጸጉሩ ሰድበውት ከኛ የተሻለ ነጭ ማኛ ጤፍ በሉ እኮ። የኑሮ አቅም ልኬታ በዚህ በፊዚካሉ ዓለም ከሆነ ፎርሸናል። እኛስ ይበራልን እውነት። ሃሌሉያ አሜን። ሲበደም አሜን አሜን አሜን። ለኤፌሳራ እንቀደስም፣ ለቡቲክ እንቀደስም፣ ለቀዳሹ የተቀደስን ነው። አሜን። ምን ፓቴል አድርገው ይሄንን ሰው ባክ አንተ ናዝሬት ይዞ መሄድ ነበር። ስማማ እግዚአብሔር በፍቅር ነድፈው የሰጠህ መኪና የለውም። በጣም በፍቅር ሲታመም የሚሰጥህ ኮንዶሚኒየም የለውም። ሲጀመር እግዚአብሔር ድሃ ነው። ድሃ እግዚአብሔር አታስቸግሩ። እዚህ እንጅሩ የለም። ከፈለጋችሁ የት እንደሚገኝ እንነግራችኋለን። ሁለት ገብስማ ዶሮ ገዝታችሁ አስበልታችሁ ተልባ በልታችሁ በዚህ ግፍ የምታገኙትን ውጤት ሰፈር ውስጥ እንነግራችኋለን። ይሄ ቤት ግራውንዱ ህይወት ነው። እግዚአብሔር አህዱ ሲል ኪስህ ላይ አይመጣም፣ ልብ ላይ ነው የሚመጣው። እግዚአብሔር ያንተ አስገርሞት አያውቅም፣ አንተ ነው የምታስገርመው። እግዚአብሔር ከአንተ ጉዳይ ከነገሮች ሰው ካንተ ነው የሚጀምረው። አሜን። ያለቀልህ ቀራኔው ላይ ሄዶ የሞተው ላንተ እንጂ ለሱቅ አይደለም። አሜን። መኖሪያ የዘላለም አምላክ እንጂ የዘላለም ክርቢት ነው አልተባለ። በሞላው ሱቅ ሳይሆን በተሞላው መንፈስ ነው የምትኖር። አሜን። ለሚሄዱ የስድስት ሺህ ብር ጫማ ሰጣቸው አይደለም፣ መንፈስ ሰጣቸው። አሜን። በእናትሽ ማን ነው ዋው ያለው? ድገሚው በእናትሽ። ደስ ይል ዋው፣ ራሱ ደስ ይላል። ሃሌ ሃሌ። እቺ ኖራራለን ግን አልጨርስ፣ እናንጸልይ። ስማ አሁን ብዙ ሰው በረድፍ በሰልፍ መጥቶ ከእግዚአብሔር ዓለም የሆነች ነገር ይዞ ለመሄድ ወረፋ ይጠብቃል። አዳ እየመጣ እግዚአብሔር ጋር እንደዚህ ይላል፣ ጌታ ሆይ አንድ ባጃጅ ለእኔ የለህም? ሶስት እግር መኪና አንድ እግዚአብሔር ደግሞ ይዞራል፣ ወደ ኋላ ይዞርና እንዴ ከዚህ ልጅ የደበቅኩት ባጃጅ አለ እንዴ ብሎ ሲያይ ምንም የለም። እንጅሩ ይሏል። አረ ድሮም አንተ ለነታሜና ለነዳጊ አርግ እንጂ ለኔማ ብሎ አግሮም ራሚ ነዋሪ ይሆናል። እዚህ ውስጥ ቁጭ ብሎ ትመጣለች። ጌታ ሆይ አንድ ኮንዶሚኒየም ባላል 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 ባላል። እግዚአብሔር ደግሞ ዞር ይልና ያይ፣ እቺ ልጅ ኮንዶሚኒየም ደብቄ ነው እንዴ ማኖራት ብሎ ሲያይ የለም የለም። አየህ እግዚአብሔር ጨርሷል። የለውም። አታስቸግር፣ ድሃ ነው እሱ። እናንተ ባለጠጎች እንድትሆኑ እሱ ድሃ ሆነ ይላል። በቃ ድሃ ነው። ለምን አበልጥጎ ሆነው ድሃ የሆነው? እናንተ ባለጠጋ እንድትሆኑ ነው እሱ። ወደ ላይ እንድትወጡ ወደ ታች ወረደ። በህይወት እንድንኖር ሞተ። ድህየ አየህ እግዚአብሔር ሲጀመር እግዚአብሔር ባጃጅ የሚባል ሀብት ኖሮ ታያቅ። ኤፌሳር የሚባል አውሮፕላን የሚባል የለውም። የእግዚአብሔር ጥቅል ቱባ ሀብት አንድ ነው፣ እሱም ልጁ ነው።
የለም። የእግዚአብሔር ሀብት ክርስቶስ፣ የእግዚአብሔር ክብር ክርስቶስ፣ የእግዚአብሔር አቅም ክርስቶስ፣ የእግዚአብሔር ጉልበት ክርስቶስ። ክርስቶስ ስለዚህ ስማ፣ እግዚአብሔር በጥግ ፍቅርህ ሲመሰቃቀል ምዝዝ አድርጎ የሚሰጥ ፎቅ የለውም። እግዚአብሔር በአንተ ፍቅር በጣም ስለታመመ ምን ይመጥነዋል ማንን ያክላል ብሎ አሰበና ሲያይት መኪና ጥግር ካታ አይደለም፣ አታክለውም፣ አልፈ ሄዳል። ከፎቅ ትሻላለህ። ዓለምህ ተቀይሯል። ለዚህ የሚገባው አውሮፕላን አይደለም። ለዚህ የሚገባው ብርድ ልብስ አይደለም፣ ልብስ አይደለም፣ ጫማ አይደለም፣ ለዚህ መኪና አይደለም አለ። ምንድነው ሲሆን ልጄ ነው፣ ልጄ ነው፣ ልጄ ነው፣ ልጄ ነው። ኢየሱስ ልቀቅና ኢየሱስ በላንተ 973 ጊዜ መጽሐፍ የጠራውን ስም አንተም ጥራው። ኢየሱስ በልስቲ ለዚህ ከሆነ ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ አንድያ ልጁን ክርስቶስ ኢየሱስን ከሰጠን እንኪያስ ከልጁ ጋር ሌላውን እንዴት አብሮ አይሰጠንም? ለካ እግዚአብሔር የምንፈልጋቸውን ነገሮች ሁሉ የዛሬ 2000 ዓመት አንዴ መዝርጦ ሰጥቶን ሰፈር ከተቀላቀለን ከርሟል። ሰው ቱባ ይዞ ለዝርዝር ይጨነቃል። 100 ብር ይዘሽ ለአምስት ብር ጾም ጸሎት አይገባም። ለወር ፈንክቹ። ኢየሱስ ውስጥ ሰላም አለ። ክርስቶስ ውስጥ ጉልበት አለ። ክርስቶስ ውስጥ አገልግሎት አለ። ክርስቶስ ውስጥ ባል አለ። ክርስቶስ ውስጥ ሚስት አለች። ክርስቶስ ውስጥ ቤት አለ። ክርስቶስ ውስጥ ውጭ ሀገር አለ። ክርስቶስ ውስጥ ሀገር አለ። ክርስቶስ ውስጥ መብለጥ አለ። ክርስቶስ ውስጥ ማሸነፍ አለ። ክርስቶስ ክርስቶስ ወይ በርስቲ ክርስቶስ ታ ትንሽ ላውራና እንጨርስ። ስሙ አሌ ስሙማ። መኖሩን ተናግራችሁ አለመኖሩ ስኖሩ ጠብቆ እግራችሁን ከመኖር ወደ አለመኖር አይቀይረውም። እግዚአብሔር መኖሩን ተናግራችሁ አለመኖሩን ስኖሩ ሱቃችሁን ዘግቶ እናንተን አይከፍትም። እናንተ ሱቅ እንዳይዘጋ ነው የምትቀደሱት። እናንተ የተፋፋመ ገበያ እንዲመጣላችሁ ነው የምትጾሙት። እግዚአብሔር በገበያ አያምርም። እምነቱ ገበያ ላይ አይደለም፣ አንተ ላይ። ወይኔ ዳገበሻ። እስቲ አሜን በለኝ። አሜን። ሃሌሉያ ሃሌሉያ። መኖሩን ተናግረህ አለመኖሩን ስትኖር የኖሮን ኤፌሳርህን ወደ አለመኖር አይቀይረውም። አንተም ብልጥ ስለሆንክ የሚገለበጠውን መኪናህን የሚያነሳልህ ኢንሹራንስ ሳይገለበጥ ገብተሃል። እንኳን እግዚአብሔር እኔ አውቃለሁ። ስለዚህ አንተን ለማስተካከል እግዚአብሔር ያንተን እያጎደፈረ መኖር አይፈልግም። የሰደበውን በማርቼዲስ ሄዷል። ሰድቦ ቪኤት ነርቷል። አሁን ከእንደዚህ አይነት የቃቃ ቅድስና ውጣ። ቅድም እንደነገርኩ ቃል የቀደሰውን ሰፈር አያረክሰውም። እግዚአብሔር የቀደሰውን መንደር አያረክሰውም። ሃሌ ስማማ። መኖሩን ተናግረህ አለመኖሩን ስትኖር ከሚሆንብህ 11 ነጥብ ካለው ሰዓት አንጻር አንዱን ብቻ ነገርክ። መኖሩን ተናግረህ አለመኖሩን ስትኖር መኖርህን አውቆ አለመኖርህን ነው የሚኖርብህ። ከእግዚአብሔር ጋር መኖርን ለለመደ አለመኪና መኖር አይደለም የሚከብደው። ሶስት ቦታ ነግሬሃለሁ። እኔ ዳግምሻ በድህነትም ቢሆን የድህነት ባህር ጠለል በታች ወርጄ ደረቅ ዳቦ በውሃ ነክሬ በዘነዘና ሰብሬ የበላው ነው ብያለሁ። አደርስብኝ በድህነት ወደታች ተተኩሻለሁ።
ማግኘትንም ማጣትንም በክርስቶስ እናቀዋለን። ፍራፋልስኪ አሜን አትለኝ? አሜን አትለኝ? አሜን። በመቶ ብር ደሞስ የመቶ 30 ብር ቤት ተከራይቼ የጀመርኩ ነኝ አገልግሎት ብራ ዘራች ለኝ ደረመስብሃለሁ አችለኝ አችለኝ ሃሌሉያ። ምን የሰፈር መጽሐፍ አይደለም ህይወት ጨምቀን ነው ምን ነግር ኖሮ ነው ነው ክርስቶስን ኮርጀ ነው አይደለም ጋሽ ሞተው እትየትየ ብለን ለቅሶ ቤት የበላን ጀግኖች ነን። ብራዘር ከፈለክ እሚበላ ስላልነበረ መብላት ብንፈልግ ስለማናገኝ በእግረ መንገድ 6 ወር የጾመን ወላጅ ሳናጣ ከሚሊዮነሮች ቤት ውስጥ ወጥተን የኔ አባት ቢሊዮነር ነው ሚሊዮነር እንዳይመስል ቢሊዮነር ተዛ ቤት ወጥቼ ተላይ አውጥቶ ነው ጌታ እታች ግራው እንዲያወረደኝ። ሃሌሉያ። አንዳንድ ጊዜ ከአመድ ላይ የተነሳ ሲባል እኔ ሴራሚክ ላይ ስላደኩ ቺ መዝሙርን ይላል እንዴት ነው ቶ እናብላለሁ እና እንድዛ ብዬ እንዳልቀር አየ ከሴራሚክ አንስቶ አመድ ምሄ ነው ብሎ አስተዋቆ። ሃሌሉያ አሜን። ሃሌሉያ አሜን። ስማማ መኖር ተናግረህ አለ መኖር ስትኖር መኖርህን አውቆ አለ መኖርህን በመኖር ነው የሚቀጣህ እግዚአብሔር። ከእግዚአብሔር ጋር ከግርማዊነቱ ጋር ከሃልወቱ ጋር ከክብር ጋር መኖር ለለመደ ሰው ያለ እንጀራ መኖር ምኑ ነው? ስማ እንጀራ ቢከለክለኝ ይሻለኛል ራሱን ከሚከለክለኝ ክብሩን ከሚከለክለኝ ለዘላለም ብር ቢከለክለኝ ይሻለኛል። ሃሌሉያ። የምንፈልገው ክብርህን ነው አሉ። ዳዊት እንዲህ አለ ክብርህን ሳይ ነው የምጠግበዋል። ክብር የለመደ ብር ክብር አካክስለትም አይካካስም። እግዚአብሔር አይካካስም። አንድ ጊዜ ለሙሴ መጣና እግዚአብሔር የሚያስገባ የሚያስወጣችሁን መልአክ አስተዋውቃለሁ አለ። ሳንገባ ንቅር አለ። ጠላቶቻችንም አይመቱ አለ። ጣላት አስመትተን ገብተን የሌለህበት አለ። አንፈልግም አንፈልግም በልስቲ ባክጩ። አየህ ለፕሬዝዳንት ምክትል ፕሬዝዳንት አለው። ለዳይሬክተር ምክትል ዳይሬክተር አለው። ለስራ አስኪያጅ ምክትል ስራ አስኪያጅ አለው። ለእግዚአብሔር ምክትል እግዚአብሔር የለውም። አለመድንም እኛ በምክትል አንኖርም። ክብርህን ለምደን ያደግነው ትንፋሽህን ለምደን ያደግነው ክብርህን እሳትህን መንፈስህን ለምቼን ያደግኩት አባብዬ አባ ጠረኑን የለመደ ሽታውን የለመደ ያለሱ መኖር ክብደቱ ነው። ስለዚህ እንደ አለ መኖሩን ተናግረህ አለ መኖሩን ስትኖር መኖርህን አውቆ አለ መኖርህን ነው የሚኖርብህ። አየህ መኪና ቢከለክለኝ በታክሲ ሄዳለሁ። እግዚአብሔርን ቢከለክለኝ በገብረ እግዚአብሔር አልሄድም። እግዚአብሔር የለመደ እንዴት በገብረ እግዚአብሔር ይኖራል? ኢየሱስን ለምዶ ሰው በገብረ ኢየሱስ አይኖርም። ጅራ ኢየሱስ ምን ወጭ ወፊታችሁ? ሃሌ። እኛ መንደር ውስጥ አይካካስም እግዚአብሔር። አሜን። አላካክስህም በሉት እስቲ። ስለዚህ ያው ስማ ሳኦል መኖር ተናግሮ አለ መኖር ሲኖር እግዚአብሔር ከሳኦል ድንቡሎ ሽራፊ ይዟል ሄደ። እግዚአብሔር ንጉሠ ነገሥቱን ቤቱን ወርቁን ሚስቶቹን ዙፋኑን አልለካበትም። መኖሩን ተናግሮ አለመኖሩ ሲኖር እስራኤል ንጉስ እንዳላት ንጉስ እንደኖረ እያወቀ አለመኖሩን ከእስራኤል ልጅ ከቤተልሔም ልጅ ከእስራኤል ልጅ ከይሁዳው ልጅ ጋር ከዳዊት ጋር መኖር ጀመረ። እግዚአብሔር ንጉስ እንዳላት እያወቀ አለመኖሩን በዳዊት መኖር ኖረ። እግዚአብሔር ራሱን ይዞ ተሰደደ።
ትቶ ጋይድ ብቻህን አትሁን። በመንፈሳዊ ዓለም ትልቅ ይሳራ ያለ ብር መሆን አይደለም፣ ያለ ሚስት መሆን አይደለም፣ ያለ ባል መሆን አይደለም፣ ያለ ዲግሪ መሆን አይደለም፣ ያለ እግዚአብሔር መሆን ነው። ልመርቃችሁ፣ ያለ እግዚአብሔር አትሁኑ። አሜን። ያለ እግዚአብሔር አትሁኝ እኔ እህት። ሃሌ መኖር ተናግረህ አለመኖሩን ስትኖር መኖርህን አውቆ አለመኖርህን ይኖርብሃል። ትንቢትህን በሌላው ያስበለዋል። እያለህ እንደሌለህ ይኖርብሃል። ሁለተኛውና የመጨረሻው መኖሩን ተናግራችሁ አለመኖሩን ስትኖሩ መኖራችሁን አውቆ አለመኖራችሁን ይኖራል። እንዳልኳችሁ መኖሩን ተናግረው መኖር የሚኖሩ ደግሞ አሉ። ቸርች ውስጥ መኖር ተናግሮ አለመኖር የሚኖር አለ። መኖር ተናግሮ መኖር የሚኖር ደግሞ ቅሬታ አለ። መኖሩን ተናግረው መኖሩን ይኖሩታል። አንተ አንዳንዶች ባይሰብኩ ባይዘምሩ ቁጭ ሲሉ ራሱ ተጽዕኖ ይፈጥራሉ። የመኖር ሀልወታቸው ለቸርቿ ትልቁ ወጥ። መኖር ተናግረው መኖር ይኖራሉ። የኔ አይነቱን እድል አግኝተው ህዝብ ፊት ባይደሰኩሩ ህይወታቸው ያወራዋል። ኢየሱስን በመሬት ላይ ወክ ያደርጉታል። ሃሌሉያ። መኖር ተናግረው መኖር ኗሪዎች ደግሞ አሉ፣ እንደነ ዮሴፍ አይነቶች። ዮሴፍ የአስራ ሰባት ዓመት ልጅ ነው። በአስራ ሰባት ሰባ ኖረ። ሰው በሰባ ሹገር ዳዲ ሲሆን እሱ በ1770 ኖረልሽ። 17 ተንኮለኛ የእድሜ ክልል ነው። ከ10 ዓመት በፊት ሞልቶኝ ያውቃል። አቀዋለሁ። ተጋብዘህ አይደለም ደብድበህ የምተኛበት እድሜ ነው። ዮሴፍ የ17 ዓመት ልጅ ነው። በወጣትነት አሳበን እንዳንፈነዳ ኑሮ አረጋጋል። ዮሴፍ እግዚአብሔር ከሱ ጋር ነው፣ መልከ መልካም ነው ይላል። ልክ እንደኔ በየው። በጣም የሚገርም እኮ ነው። እኔ መስታወት አይቼ ምናምን እንዲህ ብለውኝ ነው የመጣሁት። ሃሌሉያ። ታሜ ራሱ እንዲህ ብሎኛል። ኢየሱስ ጎፍታ አለ። አሜን አትልም? አሜን። ሃሌሉያ። 17 ነው። እግዚአብሔር ከሱ ጋር አለ፣ መልከ መልካም ነው። ሰትየይቱ ተባሏ በላይ በየ15 ደቂቃው ይነዝራት ጀመረ። ይሄ ልጅ እያየች አብረን ካልተኛ መውጫ መግቢያው ላይ ነዘነዘችው። ሰትየይቱ ሲሰራት ሁሉ ሲሰራት ያደረ መጽሐፈ ባልቴት 8:18 እንደሚል እንደው እግዚአብሔር በቅርጻ ቅርጽ የሰራት ነው የምትመስለው። ስታምር እኔ ራሴ አይቻታለሁ። ምትገርም ቆንጆ ነች። አዎ ዝም ብሎ መደዳ ምናምን እንዳትመስል ብዬ ነው እምትገርም ቶፕ ቆንጆ ነች። ጭኗን የጋበዘችው ዮሴፍ በ17 ተንኮለኛ እድሜ ክልል ፍንዳታ በሚባልበት ፍንዳታ ማለት ፍንቅናቄ ዳብሮ ታየ ማለት ነው። ይሄ ወጣት ልጅ ግን በእድሜው ልኬታ ላይ ነው እምቢ ያለው። እንተኛ ስትለው አቁሞኛል ህልም አለኛል። ማንም የለም ስትለው አለ አለ የሚያይ አለ ህልም አለ። ሃሌሉያ! እምቢ ዘራፍ ዘራፍ። ሰማይ በልጅነት የተዋህዶኛል። ጠረኔን የቀየረ እግዚአብሔር አለ። በእድሜ አትለኪኝ አላት። በ17 አትለኪኝ አላት። በዘመን ያረጀ ውስጤ ነው አላት። አልችልም መተኛት አላት። ጭን እንዳያማልለኝ በልጅነቴ በፍቅሩ አማሎኛል። ገሎ ጨርሶኛል። ሬሳ ግንኙነት አያውቅም አላት። ገሎኛል አላት። የለኝም አላት። ዘንድሮ የሚነሳ ወጣት እንደ አይነ ጨካኝ ወጣት ነው። ሃሌሉያ ሃሌሉያ። የስድስት ወር እገዳ ሳይሆን እረኛውን እያየ የሚኖር
የትም ሄዶ የሚታመን ወጣት ሀበሲትማ ልጨርስና ደምሎ ልንሆናለ ሀሌ ባሌ የለም አለችው። ባልሽ ነው የሌለው፣ ባሌ ግን አለ። በራይ አግብቶኛል፣ የእግዜር ነኝ አላት። ኪዳን አይበላም፣ ጨርሶኛል። ለዛኛው ዓለም እንዳልሆን አድርጎ አበላሽቶኛል፣ አልችልም። ስሚ አላት፣ አገር እንጂ አምላክ አልቀየርኩም። በተቀየረ አገር ባልተቀየረ አምላክ ገጠማት። ሰፈር ለውጠን አንፈነዳም። አዋሳ ሄደን አንፈርጥም። ቅድም ለዛ ነው ያልኩ፣ ቃል የቀደሰውን ሰፈር አያረክሰው፣ እግዚአብሔር የቀደሰውን ማንም አያረክሰው። ሀሌ ወግጅ ራት ወግጅ መኖር ተናግሮ መኖር ኖረ። አንተ በ17 ሰባ ማሪ ሀሌ መኖር ተናግሮ መኖር ይሄ ነው። ናብድናጎ መኖር ተናግሮ መኖር አንስተው እሳት ውስጥ ጨመሯቸው። ዳንኤል መኖር ተናግሮ መኖር ኖረ፣ አንስተው አንበሳ ውስጥ ጨመሩት። ስሙኝ ጅል በላችሁና እንጨርስ። መኖር ተናግረህ መኖር ስትኖር ይኖርልሃል። የክርስትና ካልኩሌሽን ይሄ ነው። መኖሩን ተናግረህ መኖሩን ስትኖር የሚኖር እግዚአብሔር ታኖራለህ። ዮሴፍ መኖሩን ተናግሮ መኖሩን ሲኖር እግዚአብሔር ወይኒ ቤት ኖረለት። መጽሐፍ እንዲህ ይላል፣ ዮሴፍን ወይኒ ቤት ጣሉት ካለ በኋላ እግዚአብሔርም በወይኒ ቤት ከዮሴፍ ጋር ነበረ ነበረ። ቸርች አይደለም እኮ ወይኒ ቤት ነበረ። አየ መኖር ተናግረ መኖር ከኖርክ የትም ቦታ ላይ ይኖርልሃል። ቡድንቅ አደረጉና እሳት ውስጥ ውርውር ሲያደርጓቸው መኖሩን ተናግረው መኖር ስለኖሩ እሳት ውስጥ ቀድሞ ኖረ። እሱ አለቀላቸው ሲባል አዲስ ሪቬሌሽን ጀመራቸው ሰዎቹ። ሌላውን ያቃጠለ ለእነሱ ፈታቸው። ኢንጆይ ያደረጉት በእሳት ውስጥ መኖር ተናግሮ መኖር ሲኖር አንበሳ ጉድጓድ ውስጥ ሲወረውሩት ቀድሞ ኖረለት። እግዚአብሔርም የአንበሳውን አፍ መልአኩን ልኮ ዘጋው። መኖር ተናግረ መኖር ስትኖር ሌላውን የበላ አንተን ይፎርሻል። አንተ ጋር ሲደርስ አፒታይቱ ይዘጋል። አይበሌ ተብሎ ይጻፍብሻል። አትነኪም ተብሎ ይጻፍብሻል። ማንም አይበላሽም። ከዚህ በኋላ የዚህ ዓለም ጭንቁር አይበላህም። ቤትህ አይበላም። ቢዝነስሽ አይበላም። አገልግሎት ጸጋችሁ አይበላም። ሃሌሉያ! አልበላም በላተ። መኖር ተናግራችሁ መኖር ስትኖሩ እግዚአብሔር ታኖራላችሁ። አሜን። የመጨረሻው መኖር ተናግራችሁ መኖር ስትኖሩ ይኖርላችኋል። አሜን። በስደት ቀን፣ በመከራ ቀን፣ በእንባ ቀን፣ በባዶነት ቀን፣ በጭንቀት ቀን ሚኖርላችሁን ታኖራላችሁ። አሜን። ሁለተኛና የመጨረሻው መኖር ተናግራችሁ መኖር ስትኖሩ ይኖርባችኋል። አሜን። ሃሌ። ዮሐንስ 14:21 ላይ ሲናገር በፍቅሬ የሚኖር በኔ ወደሚኖር እኔና አባቴ ወደሱ እንመጣለን። አይሆንልንም፣ እሱን ርቆ መኖር አንችልም። ለምን? ኗሪ ነዋ። ስለዚህ ወደሱ ምን እንመጣለን። አየህ፣ ወደ ብዙ ሰዎች መጥተው ሲያዩ ክፍተቱ ቴሌቪዥን ነው፣ ሰጥተው ተመልሰዋል። ሲመጡ ክፍተቱ ቤት ነው፣ ሰጥተው ተመልሰዋል። ሲመጡ ሰውየው መኪና ነው ክፍተቱ፣ ያው ልብ ነው መጥተዋል።
የሚሞላው በመኪና ስለሆነ የሚሞላው በሴት ስለሆነ የሚሞላው በገንዘብ ስለሆነ ለስንት እኮ ሰጥቶ ተበልሷል። ሰማይ ሰማይ ሰጥቶም አይመለሰው በሚኖር ነው። እኔና አባቴ ወደ እሱ እንመጣለን ካለ በኋላ በእሱ እንኖራለን፣ በእሱ እንኖራለን። ከዚህ በኋላ የቂም መኖሪያ አትሆንም፣ የዝሙት መኖሪያ አትሆንም፣ የኩርፊያ መኖሪያ አትሆንም፣ የጥላቻ መኖሪያ አትሆንም። የእግዚአብሔር ሃሌ ከኖረብህ ኗሪ ሁሉ ይፈልግሃል። አልባ ያለመጣውን ህዝብ በላፍ ታመጣዋለህ። በላፍ አለመጣ ያለው በላፍ ይመጣል። አትሰቃይ፣ አኑረው። ካለብህ ከኖረብህ ቪአይፒ ነህ። በተከራየ ቤት ባልተከራየ ስብዕና ትኖራለህ። አለብኝ በለስቲ ባክ አንደዝጌ። እንደዚህ ሆነ፣ ትምህርት ቤት ውስጥ የስዕል ውድድር ሆነና ከየክላሱ ኃይለኛ ኃይለኛ ሚስሉ የተባሉ ልጆች ተመርጠው ክላሱን በስዕል አንደኛ ለማስወጣት ተወዳደሩ። እና ሁሉም ሲወዳደር የስዕል እንትኑን ያመጣ ሰው ሁሉ መስጠት ጀመረና ሲሰጥ ሁሉንም ተቀበሉ። ዩኒት ሊደሩ አለ፣ አስተማሪው አለ። እና እየተቀበሉ ያያሉ። ኦኬ ኦኬ ያሉ ይሰበስባሉ። በኋላ ብሩክ የሚባል ልጅ ወደ ኋላ ላይ መጣና ሰጠ። ሲሰጥ ሲያዩት ባዶ ነው፣ ሲገለብጡት ባዶ ነው፣ ሲሉት ባዶ ነው። አንዳንዶች ፈገግ እያላችሁ ዩቲዩብ ላይ ተናግሬያታለሁ፣ አይታችኋታል መሰለኝ። እና እንደዚህ ሲገለባብጣት ባዶ ነው። ከዛ በኋላ ማሳየት ጀመሩ። እንዴ ይሄ ልጅ ምን ሆኖ ነው? እስቲ ይታያል። በመነጽር ቢያዩት ባዶ ነው። ቢያገለብ ማነ ብሩክ አለ። ማነ ስዕል እኮ ነው ውድድሩ። አዎ፣ የሰጠህን ወረቀት ስዕል የለው? አረ አለው። የለውም አለ። ቲቸር አይታይም እንዴ? አለው አለ። ይሄ ልጅ ምን ሆኖ ነው ቢያሳይ? የለውም እኮ ሲሉት፣ አለው። ምንድን ነው ያለው ሲሉት፣ እንዴ ሳር የሚበላ በሬ ስዬ ነው የሰጠው። ሳር የሚበላ በሬ አለው ስዕሉ ላይ። ከዛ እንደዚህ አይቶ የት አለ ሳሩ ሲሉት፣ በላዋ የሚበላ ስላቸው በላው፣ በሬው በላው። ታዲያ በሬው ሴት አለ ሄዳ ከበላ በኋላ ምን ይፈልጋል? ሄደ ሄደ ወዴት? የሚበላ ፍለጋ ያለበት ጋ። ካለብህ ከጨረሱት ሰፈር አንተ ጋ ይመጣሉ። ብቻ ይኖርብህ ሰማይ፣ ብቻ ጣዕሙ ይኖርብሽ፣ ብቻ እግዚአብሔሩ ይኑርብህ። ቢዝነስ ላይ ይኑርልህ፣ አገልግሎት ላይ ይኑርልህ፣ ህይወት ላይ ይኑርልህ። ሃሌሉያ! በጣም ነው የምወዳችሁ። እንግዲህ ጨረስኩ። እግዚአብሔር የተመሰገነ ይሁን። ሰጥቶኝ ያለውን ትንሽዬዋን ነገር አቀብያችኋለሁ። ብዙ ኑሩባት። የመጨረሻ እቺን ብዬ ባበቃ ትፈቅዱልኛላችሁ? እቺን ብቻ ብዬ አበቃለሁ። አንደዝጌ እንደዚህ ሆነ። ሰውየው 24 ዓመት ነው ጌታን ያገለገለው። ለ24 ዓመት ጌታን ካገለገለ በኋላ ጌታ እዛ አገልጋይ ጋር ባሪያው ጋር መጣና እንዲህ አለው። ባሪያዬ አለው። አቤት ጌታ ሆይ፣ ከ24 ሰዓት በኋላ ወስደሃለሁ አለውና ሄደ። አለ ወስደሃለሁ በኋላ ይሄ 24 ሰዓት የቀረው ባሪያ ተነስቶ በ24 ሰዓት ውስጥ የሚችለውን ሁሉ አረገ። ተሯሯጠ፣ የሚያገኛቸውን በአካል ያጣቸውን በስልክ ሌላውን በደብዳቤ ሌላውን በሰው ይቅርታ ጠየቀ። ከአገልጋዮች ጋር ከመሪዎች ጋር ሰውን ለማስታረቅ በ24 ሰዓት ውስጥ 24 ዓመት ከሰራው በላይ 24 ዓመት ካገለገለው በላይ በ24 ሰዓት ውስጥ ያገለገለው በለጠ። ሮጠ። ለምን? የለውም ሰዓት ጨርሷል። በሰዓት ነው የሚሮጠው። በቃ ያንን ማረቅ ይህንን ማረቅ መታረቅ ማስታረቅ ምናምን መንከር ምን በቃ መደወል ሶሪ አሳዝኛችሁ ቁባ በቃ ምግር እንደተናገረው 24 ሰዓት ልክ ሲሞላ ጌታ እንደተናገረው ሊወስደው መጣ።
መጣና ባሬ አቤት ጌታ ሆይ ሲለው ሁሉ ግዜ እንደዚህ ኑር ብሎ ተሄደ። አጠገባችሁ ያለውን ሰው ሁሉ ግዜ እንደዚህ ኑር በሉት። 24 ሰዓት እንደቀረው ሰው ኑር። Let us pray. እንጸልይ።